ሰላም የሃሽታግ ምንድን ነው? በሃሽታግ ምንድን ጉዳዮችን እያነሳን ከተለያዩ ምልከታዎች አንጻር እንወያያለን። እኔ ቃላብ ነኝ። ዛሬ ከሜላትና ከሚኪያስ ጋር የምንወያየው ስለ ጉዲፈቻና ትዳርና ገንዘብ ይሆናል። ከሁለት ዓመት በፊት ዩኒሴፍ ባወጣው መረጃ መሰረት በኢትዮጵያ ውስጥ አንድ ወይም ሁለት ወላጆቻቸው የሞቱባቸው ልጆች ቁጥር 3.5 ሚሊዮን ይሆናል ወይም ይገመታል። ስለዚህ የእነዚህ ልጆች እጣ ፈንታ ምንድን ነው? በሀገራችን ላይ ስንመለከት በአማራጭ የልጆች እንክብካቤ ሁኔታዎች በቅደም ተከተል ስናየው ማህበረሰባዊ አቀፍ ማሳደጊያ አለ። ከዛም በኋላ ደግሞ ዘመድ አዝማድ ጋር መቀላቀል አለ። በሶስተኛ ደረጃ የባላደራ አሳዳጊዎች ጋር እንዲያድጉ ማድረግ አለ። በአራተኛው ደግሞ ጉዲፈቻ በሀገር ውስጥና በውጭ ሀገር ጉዲፈቻ ነው። በስተመጨረሻ እንደ መጨረሻ አማራጭ የተቀመጠው ደግሞ ምንድን ነው? እጓለማውታ ወይንም በመንግስት እና የግል የልጆች ማሳደጊያ ተቋማት እንዲያድጉ ማድረግ ነው። ይሄ ማህበረሰብ አቀፍ የሚባለው በተለይ በአንደኛ ደረጃ የተቀመጠው ነገር ምንድን ነው? ልጁ ከተገኘበት ማህበረሰብ ውስጥ የገንዘብና የቁስ ድጋፍ ተደርጎ ልጁ በዛው ማህበረሰብ እንዲያድግ የሚደረግ አይነት አሰራር ነው። ከሱ ውጭ ደግሞ ባላደራ ያልከው ነገር አለ። ባላደራ አንድ ግለሰብ ይኖራል። ያ ግለሰብ ወራዊ ክፍያ እየተከፈለው ልጆቹን ሰብስቦ እየተንከባከበ ማሳደግ የሚለውን የተመለከተ ነው። ነገር ግን ብዙ ጊዜ የወላጅ አልባ ህጻናቶችን እጣ ፈንታ ስናነሳ የምንሰማው ጉዲፈቻን የተመለከተ ነው። ጉዲፈቻም ሲባል ደግሞ ከጉዲፈቻ ውስጥ የውጭ ሀገር ጉዲፈቻ ነው እንጂ የምንሰማው ብዙውን ጊዜ የሀገር ውስጥንም አንሰማም፣ ሌሎቹንም አማራጮች አንሰማም። ግን የውጭ ሀገር ጉዲፈቻ ብዙ ጊዜ ብንሰማው በአማራጭ ደረጃ ከመጨረሻው ከጓለማውታ ወይም ተቋሙ ውስጥ ሙሉ እድሜህን ከምታሳድገው ቀጥሎ በፊት የሚቀመጥ አማራጭ ነው። መጨረሻው ጓለማውታ እንዳለ ሆኖ ማለት ነው። ይህንኑ ቁጥር ስንመለከት ደግሞ በ1996 የውጭ ጉዲፈቻ ቁጥር 1500 አካባቢ ነበር። በ2002 ዓ.ም ደግሞ ይህ ቁጥር ወደ 4000 ወጣ። ከሶስት ዓመት በፊት ደግሞ እንግዲህ አንድ ከፍተኛ የመንግስት ባለስልጣን በተናገሩት መሰረት ደግሞ ይህ ቁጥር 9000 ደርሶ እንደነበረ ያሳያል። ነገር ግን ይሄ መሆኑ ኢትዮጵያ በአንድ ወቅት ከአፍሪካ የውጭ ጉዲፈቻዎች በውጭ ጉዲፈቻ ልጆች መነሻነት አንደኛ እንድትሆን እንዲሁም በዓለም አቀፍ ደረጃ ደግሞ ቁንጮ ከሚባሉት ሀገሮች ተርታ እንድትሰለፍ አድርጓት ነበረ። አሁን ግን ከተለያዩ ምንጮች የምናገኛቸው ቁጥሮች እንደዚያ ይሄ ቁጥር በጣም ቀንሷል። በአመት ወደ 200 እስከ 200 አካባቢ ወርዷል። ይህም የሆነበት ምክንያት ከውጭ ጉዲፈቻ ጋር አብሮ ተያይዞ የሚነሱ መጥፎ ታሪኮች አሉ። በተደጋጋሚ ደግሞ የሚታዩ ይሄ ብልሹ አሰራር ሁኔታዎች በመኖራቸው መንግስት የአሰራር ለውጥ ሙሉ ለሙሉ አድርጎበታል በዘርፉ ላይ። ይሄ መጥፎ የሚወሩ ነገሮች እንግዲህ እሷ ስታነሳ የነበረው ቁጥሮች በጣም ከፍተኛ ናቸው፣ ወደ ውጭ የሚሄዱት። ነገር ግን መጥፎ ታሪክ የደረሰባቸው አጋጣሚዎች ውስን ናቸው። ነገር ግን ሚዲያ፣ የተለያዩ የሚዲያ ተቋማት መጥፎ ነገር ሲያጋጥም የመወራት እድሉ በጣም ሰፊ ነው። በተለይ አንድ የምናስታውሰው ጉዳይ ነበረ። ሀና አለሙ የምትባል በ2000 ዓ.ም ከኢትዮጵያ በጉዲፈቻ ተሰጥታ አሜሪካ ሀገር ውስጥ እያደገች የነበረች ግን በሄደች በሶስት ዓመት ጊዜ ውስጥ ወላጆቿ የአሳዳጊ ወላጆቿ ባሳደሩባት በደል ምክንያት ምግብ ተከልክላ እንደ ቅጣት በረዶ ላይ እንድትቀመጥ እያደረጉ መጨረሻ ላይ ህይወቱ አልፏል። እና ያው በእርግጥ እነዚህ ወላጆች በፍርድ ቤት ተከሰው ተጠያቂ ሆነዋል። እናትየዋ ወደ 37 ዓመት በእስር ተቀጣለች። አባትየው 28 ዓመት ተቀጥቷል። እንደነዚህ አይነት ነገሮች በብዛት አያጋጥሙም፣ ግን ሲያጋጥሙ ብዙ ይወራባቸዋል። በዛም ምክንያት ኢትዮጵያ ውስጥ የዓለም አቀፍ ጉዲፈቻን በተመለከተ በተለየ አይን እንዲያዩት፣ አንዳንድ ሀገሮችም ደግሞ ሙሉ በሙሉ ከኢትዮጵያ ጉዲፈቻ ህጻናትን አንወስድም በሚል እንደ አውስትራሊያ ያሉ ሀገሮች አቁመው ነበረ። ሙሉ ለሙሉ የተከለከለበት ሁኔታ አለ። እና የአሰራር ለውጡ ምንድን ነው የሚታይበት? ከይሄ ለየት ያለ ነገር ሳይሆን ጊዜን ማስረዘም ነው የታየው። አሁን ድሮ በሚፈጀው ጊዜ አንድ ወር ነበረ የውጭ ጉዲፈቻን ሂደቱን ለማካሄድ። አሁን ግን እነዚህ የአሰራር ለውጥ ከመጣ በኋላ ወደ 6 ወር እየመጣ ነው። ከዛም በላይ ደግሞ እንደው ኤጀንሲዎቹ እንደሚሉት ደግሞ ከ6 ወር በላይም እስከ 1 ዓመት ድረስ እየፈጀ ነው። ይሄ ደግሞ ቁጥር ለመቀነስ ብቻ በማሰብ የተደረገ የአሰራር ለውጥ ነው እንጂ ሌላ አይነት ነገሮችን ከግምት ውስጥ ያስገባ አይደለም ብሎ ትልቅ ቅሬታ የሚቀርብበትም ሁኔታ ነው ያለው። እስቲ ስንመለስ እዚህ ላይ እና የተለያዩ አማራጮቹ ላይ ውይይታችንን እንቀጥላለን። አሁን በሃሽታግ ምንድን እየተወያየን ያለ ነው ስለ ወላጅ አልባ ልጆች እጣ ፈንታ ነው። በልጆች ዙሪያ የሚዘጋጁ ህጎች በሙሉ አንድ በተለይ የሚከተሏቸው መርህ አለ። ያም የልጁን ተጠቃሚነት የበለጠ የሚያረጋግጥ መሆን አለበት የሚል ማለት ነው። የጉዲፈቻም ህግ ብታወጣ፣ ሌሎችም ልጆችን የተመለከቱ ህጎች ብታወጣ ይሄ መርህ ይሰራል ሁሉም ማለት ነው። ነገር ግን አሁን ቅድም በተለይ በውጭ ጉዲፈቻ ላይ የተደረገው ማሻሻያዎች በእርግጥ የልጆችን ተጠቃሚነት ያረጋግጣሉ የሚለው አነጋጋሪ ነው። ለምሳሌ የዛሬ 5 ዓመት አካባቢ የኤጀንሲዎች ቁጥር በውጭ ጉዲፈቻ ላይ የሚሰሩ ኤጀንሲዎች ቁጥር 70 ነበረ። ግን ከዚህ አሰራር ለውጥ በኋላ በከፍተኛ ደረጃ ቁጥራቸው ቀንሶ በግማሽ ያህል ቁጥራቸው ቀንሶ ወደ 37 ደርሰዋል። በእርግጥ
አብዛኞቹ በመንግስት እንደሚለው በተለያዩ ብልሹ አሰራሮች ውስጥ የነበሩ ስለነበሩ ለምሳሌ ሁለት ወላጅ ያላቸው ወላጆችን በመደለል እያታለሉ አሜሪካን ልካለን ገንዘብ ታገኛለህ በሚል ቃል እየገቡ ልጆችን እየወሰዱ ለውጪ ጉዲፈቻ ማሳለፋቸው ነው። በሌላ አይኑ ግን አንዳንድ ተቋማት እንደሚሉት ኤጀንሲዎች እንደሚሉት ይሄ አሰራር በተደረገው ያሰራር ለውጥ ምክንያት ፍትሃዊ ማለት አዋጭ ባለመሆኑ ምክንያት ለመዘጋት ተዳርገዋል የሚባል ነገር አለ። እነዚህ ኤጀንሲዎች ሲቋቋሙ እንግዲህ ለትርፍ ያልተቋቋሙ ድርጅቶች ተብለው ነው የሚመዘገቡት፣ የሚተዳደሩትም በዛው ህግ ነው። ለምሳሌ አንድ አሜሪካ ውስጥ ያሉ ወላጆች ከዚህ ሀገር የውጭ በውጭ ጉዲፈቻነት ልጅ መውሰድ ቢፈልጉ እዛ ሀገር አሜሪካ ውስጥ ላለው ኤጀንሲ ያመለክታሉ። ያ ኤጀንሲ ደግሞ አብዛኛውን ጊዜ እንግዲህ ኢትዮጵያ ውስጥ ሌላ ወኪል ኖሯቸው ነው የሚሰሩት። ለወኪሉ እዛ አሜሪካ ላለው ኤጀንሲ ከ300,000 እስከ 600,000 በትንሹ ብር ይሄን ያህል ብር ይከፍላሉ። ከዚህ ክፍያ ላይ ደግሞ ቢያንስ 10% የሚሆነው ኢትዮጵያ ላለው ወኪል ተከፋ ይሆናል ማለት ነው። ይሄ ክፍያ እንግዲህ በአንድ ጊዜ ነው የሚፈጸመው። በዚሁ ክፍያ ደግሞ ከ6 ወር እስከ 1 አመት ቅድም እንዳልነው ለሚፈጀው አሰራር ወጪውን ሸፍነው እንደገና የስራ ማስኬጃ ወጪያቸውንም እንትን ብለው መቆየት መቻላቸው አስቸጋሪ ሁኔታ ስለፈጠረባቸው ነው። አግንስ በሌላ መልኩም ደግሞ ስትመለከተው ይሄ አሰራር ለውጥ ኤጀንሲዎቹ እንደሚሉት በቢሮክራሲ ጊዜውን የሚፈጀውን ጊዜ ከማራዘም በተለየ ወይ በዘለለ ሁኔታ ወጥና የተለየ የአሰራር ስርዓት ተቀምጦለት ስራቸው እንዲያካሄዱ እየፈቀደላቸው አይደለም ነው እየተባለ ያለው። ከዛም ደግሞ ስታስበው እንደዚህ የውጭ ጉዲፈቻ ቁጥር አይተዋል የቀነሰበት ሁኔታ 200 በአመት ባለበት ሁኔታ እና ሌሎች አማራጭ የልጆች እንክብካቤ ሁኔታዎች አይነቶች ላይ ይህ ነው የሚባል ስራ ሳይሰራ እንደዚህ መቀነሱ ራሱ የነዚህን ወላጅ አልባ ልጆች እጣ ፈንታ አየር ላይ እንደተሳፈፈ የሚያስቀር ነገር ነው የሚሆነው። ይሄ በተለይ ቁጥር ላይ ያተኩራል፣ ቢሮክራሲ ማራዘም ኤጀንሲዎቹ እንደሚሉት ማለት ነው። ቢሮክራሲውን በማራዘም ቁጥር ላይ በማተኮር ብቻ ነው። ለምሳሌ መጀመሪያ 50 አካባቢ ይደረግ የነበረ የጉዲፈቻ ጥያቄን ማስተናገድ ከዚህ በኋላ ቀንሰን ወደ 5 ነው የምናሳድገው በሚል እንደዚህ በደፈናው ቁጥር ላይ በመቀነስ ነው ትኩረት ያደረገው። በዛም ምክንያት እንግዲህ ኤጀንሲዎቹ ብዙም ይሄ ነገር ማከናወን አዋጭ አይደለም ወደሚል ድምዳሜ ደርሷል። ዞሮ ዞሮ ግን ስታስበው ይሄ ነገር ወዴት እየወሰደው ነው? የልጆቹን አማራጭ የቅድም እንዳልነው ሌሎቹን አማራጮች ላይ በደንብ ካልተሰራ፣ የግንዛቤ ሁኔታዎች ላይ በደንብ ካልተሰሩ የልጆቹ እጣ ፈንታ ምንድን ነው የሚሆነው? ይሄ እጓለማውታ ወይም በተቋም ውስጥ ለረጅም ጊዜ እንዲያድጉ ነው የሚያስገድደው ማለት ነው። ያ ደግሞ የሚመረጥ አይነት አማራጭ አይደለም። ስለዚህ ሁሉም ላይ ሌሎቹ ላይ ካልሰራ እና የውጭ ጉዲፈቻን በማስቀረት ላይ ብቻ ከሄድክ እጣ ፈንታው አስቸጋሪ ነው። ኢትዮጵያ ውስጥ ላሉ ወላጆችም እንደዚሁ በጉዲፈቻ ልጆችን መስጠት ይሄ ነገር በህብረተሰቡ ዘንድ ብዙ ተቀባይነትም ያለውም ነገር አይደለም። ካለውም ደግሞ ያላቸው አብዛኛው ሰው ያለው ግንዛቤ ያነሰ ነው። እንዳልከው ቢሮክራሲው መብዛቱ ከአንድ አመት ጊዜ ፈጅተህ እዚሁ ሀገር የሚኖርን ልጅ አንተም እዚሁ እየኖርክ በጉዲፈቻነት ላሳድግ ስትል ቢሮክራሲው ይህን ያህል ጊዜ የሚፈጅ መሆኑ አብዛኛው ሰው እዚህ ነገር ውስጥ እንዳይገባ የሚያግድ ወይ ተጽዕኖ የሚፈጥር ነገር ነው የሚሆነው። ለምሳሌ አዲስ አበባን ሁኔታ ብንመለከት በተለይ የልጆቹን እጣ ፈንታ ምን ይመስል ይችላል የሚለውን የሚያሳየን ማለት ነው። አንድ ልጅ ተጥሎ ቢገኝ የሚወሰደው ክበበ ፀሐይ የሚባል የመንግስት ተቋም አለ። እዛ ይወሰዳሉ። እዛ አቅማቸው ውስን ነው፣ 150 ልጆችን ነው የማሳደግ አቅም ያላቸው። ስለዚህ ከዛ በላይ ቁጥር በሚመጣበት ጊዜ በከተማ ውስጥ ላሉ ሌሎች የግል ህጻናት ማሳደጊያዎች ይልኳቸዋል፣ እነዚህ ልጆች በዛ እንዲያድጉ ማለት ነው። እዛው ከቆዩ ግን እነዚህ ልጆች እስከ 8 ዓመታቸው ድረስ ከቆዩ በኋላ ይሄ ተቋም ወደ ሌሎች ተቋሞች ሁለት የመንግስት ተቋማት አሉ። ሴቶቹን ወደ አንድ ቦታ፣ ወንዶቹን ወደ አንድ ቦታ ይደረጋሉ። ግን እነዚህ ልጆች እጣ ፈንታ መጨረሻ ላይ ምንድነው እዛው ተቋም ላይ ከዛ በጉዲፈቻ ካልሄዱ ወይም በሌላ መንገድ በሌሎች እንክብካቤ አማራጮች ካልተሄደ አማራጫቸው 18 ዓመታቸው ሲሞላ የተወሰነ የገንዘብ ይሰጣቸውና ወደ ጎዳና በቃ ይወጣሉ፣ እንዲወጡ ይደረጋል። በሱ ደግሞ የምንሰማቸው ችግሮች አሉ። አንዳንዱ ወዲያውን ይመለሳል። ሴቶቹ አርግዘው ተመልሶ መጡ የሚሉ አይነት ወሬዎች እንሰማለን። እና በዛ እድሜ ደግሞ ያው የራስህን ነገር ደግሞ ለመጀመር የሚከብድበት እድሜ ነው። 18 ዓመት ማለት የራስን ወስነ ህይወትን የፈለገ ነብር ብታገኝ በወላጅ አስበው እና እኛ ሀገር 18 ዓመቱ ሲሞላ የሚያስወጣው ወላጅ ምን ያህል ነው ብለህ ታስባለህ? ለማንኛውም በዚህ ጉዳይ ላይ ዳታዎችን በተለይ ቁጥር ጋር የተያዙ ዳታዎችን ማሰባሰብ በጣም ከባድ ስራ ነበረ። ነገር ግን ከጉዳዩ አሳሳቢነት አንጻር በዚህ ጉዳይ ላይ ተመልሰን መረጃዎችን አጠናክረን ሌላ ጊዜም እንወያይባቸዋለን። ተመልሰን ስንመጣ በትዳር ውስጥ ያሉ ሰዎች ገንዘባቸውን እንዴት ነው ማስተዳደር ያለባቸው የሚለው ጉዳይ ላይ እንወያያለን።
አሁን በሃሽታግ ምንድን የምንወያየው በትዳር ውስጥ ስላለው የገንዘብ አስተዳደር ነው። አብዛኛውን ጊዜ እንግዲህ ባለትዳሮች እንደሚያደርጉት ወይ እንደምንሰማው ከሆነ ተነጋግሮ ለመወሰን ከሚከብዱ ነገሮች አንዱ የገንዘብ ጉዳይ ነው። መነጋገር ራሱ ማለት ነው እና በኢትዮጵያ ሕግ መሰረት ደግሞ ትዳር ከመሰረትክ በኋላ የምታፈራው ንብረት የግል ገቢን ጨምሮ የጋራ ሀብት ተደርጎ ነው የሚቆጠረው። እኔ እንግዲህ በእኔ አመለካከት ሳገባ ወይ ካገባው ይህንን ነገር መጀመሪያ ወደ ትዳር ከመግባቴ በፊት የሀብት ክፍፍሉን ወስኜ ከዛ በኋላ ነው ወደ ትዳር መግባት የምፈልገው። ለምሳሌ እንዴት ነው የምትወስኝ? ከመጋባታችን በፊት ያለው የጋራ ንብረት የግል ንብረት የግል ሆኖ በውል ተስማምተው ነው ፕሪናፕ እንደሚባለው። አሁን የቅድመ ጋብቻ ንብረት አስተዳደር ውሎች በባህሪያቸው ስታያቸውም ፍቺን አስቀድሞ ነው የሚሄዱት። አንቺ እያሰብሽ ያለሽው ፍቺውን ነው እንጂ ትዳሩን ወይ አብሮ ኑሮን መሆን አይደለም ነው እንደሚታይ። ለምን ቅድመ ጋብቻ ላይ የምታደርጋቸው ውሎች ገንዘብን በተመለከተ ንብረት አስተዳደርን በተመለከተ ውጤታማ ወይም ውጤታዊ የሚሆኑት መቼ ነው? ፍቺ ሲፈጠር ነው ማለት ነው። እንደኔ አሁን በማገባበት ወቅት ምንድን ነው የማስበው? የግል የራሴ የሆነ የባንክ አካውንት ይኖረኛል፣ ግን ከትዳር አጋሬ ጋር ወይ ከሚስቴ ጋር የሚኖረኝ ደግሞ ለጋራ ለወደፊት ኑሯችን ለወደፊት አላማችን የምንሰራበት ወይም የምንቆጥምበት ደግሞ ሌላ ራሱን የቻለ የጋራ አካውንት እንዲኖረን ነው። እሷም የራሷ ይኖራታል፣ እኔም የራሴ ይኖረኛል፣ በጋራ ደግሞ። ይሄ ነገር ግን ምንድነው ችግሩ? በህግ ፊት ምንም ውጤት ላይኖረው ይችላል ማለት ነው። እንደዚህ ተነጋግረን ልትስማማ ትችላለህ፣ ግን በህግ ደረጃ ሌላ ውል ከሌለ በገንዘብን በማስተዳደር ጉዳይ ላይ ከጋብቻ ቀን በፊት የተፈራረምከው ውል ከሌለ ይሄ አይነት የውስጥ አደራደር ወይም ንግግር ስምምነት መግባባቱ የህግ ውጤት አይኖረውም። የህግ ውጤት አይኖረውም። ምናልባት ላታቅድ ትችላለህ ፍቺን፣ ግን ፍቺ ሲመጣ ይሄ ነገር አይደለም ተፈጻሚ የሚሆነው። ህጉ ላይ ያሉት አንቀጾች ናቸው ተፈጻሚ የሚሆኑት፣ ውል ከሌለ አሁን እሷ እንዳነሳቸው አይነት ውል ከሌለ። ከዛ በተጨማሪ ግን የቅድመ ስምምነቶች ከገንዘብ አስተዳደር ጋር የተያዙ የቅድመ ስምምነቶች ተፈጻሚ የሚሆኑት ፍቺ ላይ ብቻ አይደለም። ትዳር ሊፈርስ የሚችልባቸው ምክንያቶች መካከል አንደኛው ሞት ነው። እንግዲህ አንደኛው አካል ሲሞት እንደዚህ አይነት ውል ካለ በህጉ ከምትዳኘው ይልቅ ራሴ ያስቀመጥከው ውል ካለ በዛ እንደትዳኘው ነው። ህጉ አይበቃም ብለህ ነው የምታምነው አንተ? ህጉ አሁን ቅድም የተናገረችው ነገር አለ፣ የጋራ ንብረት ይደረጋል ተብሏል። እሱ አይበቃም? አይበቃም ብዬ ነው የማስበው። ምክንያቱም ሁሉም ከግለሰብ ግለሰብ የተለያየ አይነት የገንዘብ ሁኔታ አለን፣ የገቢ ሁኔታ አለን። ስለዚህ ለሁሉም አንድ ተመሳሳይ አይነት ህግ ተገቢ ነው ብዬ አላስብም። በደፈናው የተቀመጠ ነገር ነው። ህግ ውል ከሌላቸው በተለይ በዚህ መልክ ይዳኙ የሚል አቋም ስለያዘ ነው እንጂ በቂ ነው ከሚል እሳቤ አይደለም። ለዛም ነው እድል የሚሰጥ በግልሽ መዋዋልን እድል ይሰጥሻል። ስለዚህ በግል ተዋውሎ ያን ነገር መፍትሄ ማምጣት ይቻላል። በመጀመሪያ ጋብቻ ላይ እንዴት ነው ያ ነገር አስፈላጊ የማይሆንበት ነገር ነው የሚታየኝ እኔ? ለምን ከዛ በፊት ከጋብቻ ከዛኛው ጋብቻ ውጪ ያሉ ልጆች የሉም፣ የካበተ ንብረት የለም። ይሄን ያህል እንደዚህ ጥያቄ ውስጥ የሚከትህ ፕሪናፕ ላይ ወይም ቅድመ ጋብቻ ውሎች ላይ የሚያስፈልጋቸው ነገሮች ላይ ያን ያህል ላይሆን ይችላል። ከዛም በላይ ደግሞ ድርድሩ በሁለቱ በባልና በሚስት መካከል ምንድነው የፍቅሩን ነገር የሚሸረሽር ነው፣ የፍቅር ግንኙነቱን በደንብ የሚሸረሽር ነገር ነው ብዬ ነው የማምነው። በዛም በላይ ደግሞ በተጨማሪ ስታስበው ሁለቱም የሚደራደሩበት አቅም አንድ አይነት ላይሆን ይችላል። ገብቶሃል? አሁን ሚስትየው ወይም ሴቷ ከፍተኛ የገቢ መጠን ካላት ለወንዱ ደግሞ አነስ ያለ የገቢ መጠን ካለው ምንድነው ፍትሃዊ የሆነ ስምምነት ብዙ ጊዜ ላይደርሱ ይችላሉ። ያንን ነው የማምነው። ይህን ግን ከፍቅር መብዛትና ማነስ ጋር የሚገናኝ ነገር አይደለም። ንብረት ሌላ ነገር ነው፣ ፍቅር ሌላ ነገር ነው። ትዳሩ ውስጥ የምትገባው እነዚህን ነገሮች ማገናዘብ ከሚችል ሰው ጋር መሆን መቻል አለበት። ይህን ሀሳብ የሚጋራ ሰው ወይ ይህን እንደ ሀሳብ ስታቀርብ ተረድቶ ሊደግፍህ ከሚችል ሰው ጋር ነው ትዳር ውስጥ መግባት የሚኖርብህ። ከዛ በተጨማሪ ደግሞ እንደው ንብረት አለን እንጂ እዳም የሚወረስ ነገር ነው። እዳ ይዞ የሚመጣ ከሆነ ትዳር ውስጥ ስትገባ እሱንም ይሄንንም እነዚህንም ነገሮች ከግንዛቤ ውስጥ የሚከት ነገር መሆን መቻል አለበት። መነሳቱ ለማይቀር ነገር ደግሞ ትዳሩ ሳይጀመር በፊት ይሄን ነገር ከመንገዱ አውጥተ ጥርት ባለ መንገድ ወደ ትዳር መግባት እንድትችል ይረዳሃል እንጂ ጤናማ አይደለም ብዬ አላስብም። ጥያቄው ግን ሲነሳ እንዴት ነው የትዳር መንፈሱን አይረብሸውም? እኔ ይረብሻል ነው ምለው። ከትዳር በኋላ መነሳቱ አይቀርም ነው ችግሩ። አሁን ቢነሳም የተሻለ ችግሩ መሰለ ቅድም እንደተባለው በእንደዚህ በገንዘብ ጉዳዮች ላይ ሌሎችም ጉዳዮች አሉ፣ ባለትዳሮች በነፃነት ሳይጎረብጣቸው ሊያወሩ የሚችሉት ነገሮች። ስለዚህ ይሄ ጉዳይ መነሳት አለበት። ከተነሳ ደግሞ ከትዳር በፊት ቢነሳና በውል ቢታሰር የተሻለ እድል ሊፈጥር ይችላል ይመስለኛል። ክርክሩ እንደዚህ አይነት ነገሮችን ደግሞ ተነጋግረህ
አብረህ መፍታት የማትችል ከሆነ ራሱ የትዳር አጋር አመራረጥ ላይ እንግዲህ ችግር አለብህም ብለን እንድናስብ ያደርገናል። ስንመለስ እንግዲህ በዚህ ዙሪያ ውይይታችንን እንቀጥላለን። አሁን ባሽታግ ምንድን እየተወያየን ያለነው በትዳር ውስጥ ገንዘብን ስለማስተዳደር ነው። ቀደም እንደተባለው ለመወያየት የሚጎረብጠን ጉዳይ ሊሆን ይችላል። ገንዘብን የኔ ገንዘብ ያንተ ገንዘብ የሚባሉ አይነት አከራከሮች ግን ከትዳር በፊት መደረጉ የተሻለ ውጤት ይኖራል። ምክንያቱም ከትዳር በኋላ ሊመጣ ከሚችል ግጭትና ቁርሾ ሊገላግል ይችላልና ከዛ በፊት መሆኑ የተሻለ አማራጭ ብዬ ነው የምገምተው። እኛ ግን ያው አቋማችንን አስረድተን ተከራክረናል። ሚኪ ምን እንደሚያስብ አልነገረንም እስካሁን። አቋሜ ግልጽ ነው። አገባለ? አሃ እሱ ነው ጥያቄ? ሁለቱም ነው። እሱን አብረን የምንከታተለው ይሆናል። ከዛ ውጪ ግን ይሄ ከትዳር በፊት መሆኑ ብቻ ከትዳር በፊት ውይይቱ መኖሩ ብቻ አይደለም። ውይይት ሊኖር ይችላል ግን እንግዲህ ትዳር ከመስረት በፊት ያደረገው ውይይት ከሆነ የፍቅር ዘመን ነው ማለት ነው። ስለዚህ በፍቅር ዘመን እንደነዚህ አይነት ሁኔታዎችን የሚዳኝ ህግ ብታዘጋጅ ይሻላል። ወደፊት ፍቺ መጥቶ ተፋተ ከዛ በኋላ በዚህ ጉዳይ ላይ ከመትጨቃጨቅ ማለት ነው። ፍቺና ታቀደውን በርግጥ አቀደው አስበዋር ለምታ እንደ ትዳር አቀደው አይደለም ለምትገባበት ግን በዚህ ወቅት በተለይ ፍቺ የመከሰት ድሉ ሰፊ ነው። ብዙ እንደ ድሮ አይደለም ትዳር እስከመጨረሻው አይደለምና ይፋታል ሰው። ሰው ሲፋታ ደግሞ የፍቺ ስርዓትሽን አትሊስት ከገንዘብ ጋር የተያዘውን ጉዳይ በቀላሉ አንቺ ባስቀመጥሽው መንገድ ህጉ ባስቀመጠው መንገድ ሳይሆን አንተ በምትፈልገው መንገድ ልትዳኝበት ትችያለሽ። ከዛም በላይ ደግሞ አብዛኛውን ጊዜ ፍቺም ከሚፈጠርባቸው ምክንያቶች አንዱ ስለ ገንዘብ በግልጽ አለመወያየት ነው። ባለትዳሮች እንግዲህ ይሄን ያህል ነው የማገኘው በየወሩ የሚያደርጓቸው ወይ ደግሞ በተወሰኑ አመታት የሚያወጧቸው እቅዶች ይኖራሉ። ገንዘብን የተመለከተ ለምሳሌ ስንት ልጆች መውለድ አለብን፣ ቤት መቼ ነው የምንገዛው፣ የምንሰራው፣ መኪና፣ ሌሎችም ወጪ ከወጪ ጋር የተገናኙ ነገሮችን አብሮ መወሰኑና ማቀዱ ለትዳራቸው አብረው እንዲታትሩ ያደርጋል። በተቃራኒው ግን የገቢ ድብብቆሽ አሁን እንደ ቃላብ ስንት ብር እንደሚያገኝ አለመናገር፣ አለማሳየት፣ የራሴ ብቻ አካውንት የሚሉት ነገሮች ትዳሩ ያልሰመረ እንዲሆን የራሳቸው አለመነጋገር አለባቸው። አይደለም መነጋገር አለባቸው፣ በግልጽ መነጋገር አለባቸው። ግን የጋራ ንብረት አስተዳደር ተብሎ ወይም ከቅድመ ጋብቻ ጋር የንብረት አስተዳደር ተያይዞ የሚመጣ ውሎች ነው። እኔ ውል ላይ ነው ችግሩ። ለምን ትዳር ሲባል ወይም ጋብቻ ሲባል በኢትዮጵያ ባህል በባህላችንም ስታስበው ትልቅ ራሱ የቻለ ተቋማው ክቡር ተቋም ነው እንጂ ልክ እንደሌላ አይነት የፍትሐ ብሔር ግንኙነት ውል ወይም ሽርክና ልናየው የምንችለው ነገር አይደለም። ስለዚህ በሁለት በባልና በሚስት መካከል መግባባቱ ካለ ይህንን ነው የማወጣው፣ ይህንን ነው የምናወጣው፣ ይህን ለህይወታችን ይህን ማድረግ አለብን ተብሎ መግባባቱ ስምምነቱ ካለ ፍቺ ስንፋታ ይሄ ንብረት የኔ ነው ይሄ ንብረት የኔ ነው ተብሎ የሚቀመጥ የውል ስምምነት ለእኔ አሁንም ማለት ነው የፍቅር ግንኙነቱን የቤተሰባዊ ግንኙነቱን ያጠፋውና ልክ ቅድም እንዳልኩት ይሄ ተራ የፍትሐ ብሔር ውል ነው የሚያደርገው። ከዚህ በተጨማሪ ግን እውነቱን እንነጋገር ከተባለ ጋብቻ ውል ነው ኮንትራት እንደምንለው ግን ክብር ግን ተቋም ነው። ያ ነው የሚበልጠው። እሱም ከሱ ባሻገር ውል እንደመሆኑ መጠን እንግዲህ በሀብት፣ በድህነት፣ በህመም፣ በጤና ለመረዳዳት እንደዚህ ብለህ ነው እንግዲህ ውል ውስጥ እየገባ ያለው። ከዚህ በተጨማሪ ግን ሁለቱን ሰዎች ብቻ የሚመለከቱ ግላዊ የሆኑ መስፈርቶችን ያሟላ ውል አብረህ ማሰሩ ትዳሩን የፈለጠ ጤናማ እንዲሆን ያደርገዋል። ስለ ገንዘብ ሲነሳ ግን አሁን እንዳልሽው በሁለቱ ተጋቢዎች መካከል ብቻም ያለ ነገር አይደለም። የገንዘብ ጉዳይ ሲመጣ ቤተዘመድም የቤተዘመድም ጉዳይ አለ። ስለዚህ የገንዘብን የምታስተዳድርበት መንገድ በተለይ በወርስ የወረስከው ገንዘብ ካለ እንዴት በተለይ ትዳር ስትመሰረት የሚፈጥሩ ለምሳሌ አንድ የማውቀው ጉዳይ ነበረ። አንድ ሰውዬ ወጣት ነው፣ ትዳር የመመስረቻ ጊዜው ደረሰና ትዳር ሲመሰረት ያለውን የግል ንብረቱን በእህቱ ስም አዛወረ እና ወደ ትዳሩ ገባ። ከዛ በኋላ ልጅቷም እህቱም እድሜዋ ለትዳር ሲፈቅድ እሷም ትዳር መሰረተች። ልትመሰረት ሲሆን እንግዲህ እንደገና የንብረት ማሸሽ ነገር ውስጥ ገባና ወደ እናቷ ዞሮ ያው እናቷ አያገቡም በሚል ማለት ነው። እና እንደዚህ የቤተ ዘመድንም ጉዳይ የሚመለከት ነገር ነው። ስለዚህ በውል ማሰርህ ወደህ አይደለም፣ በቃ ይሄ ነገር ለግጭት በር የሚከፍት ነገር ሊሆን ስለሚችል ይሄን ነገር መቅረፍ አለብህ ማለት ነው። ለማንኛውም በዚህ ጉዳይ ላይ ውይይታችን እንቀጥላለን፣ ተመልሰን እንመጣለን። አሁን በሃሽታግ ምንድን እየተወያየን ያለ ነው በትዳር ውስጥ ስለሚኖር የገንዘብ አስተዳደር ነው። ባለትዳሮች ወይም ባልና ሚስት በአማራጭ ሲታይ ሶስት አይነት አማራጮች አሏቸው ገንዘባቸውን ወይ ገቢያቸውን የሚያስተዳድሩባቸው። አንደኛው ሁሉም የሚገኘው ገቢ ልክ ህጉ እንዳስቀመጠው
አንድ አካውንት ውስጥ ገብቶ በጋራ ወጪውም ገቢውም አንድ ላይ ተደርጎ የሚደረግበት ሂደት ነው። በተቃራኒው ደግሞ ሁለቱም የየራሳቸውን አካውንት ይዘው ለጋራ ወጪያቸው ከየራስ አካውንታቸው እያወጡ የሚሰጡበት ነው። ሌላው ደግሞ እኔ የምመርጠው ወይም እኔ ያልኩት ነው ገቢን መደበቄ ሳይሆን የኔ ያንቺና የኛ ኢሜል አካውንት ኖሮን የራሳችንንም ስፔስ ወይም የራሳችንን ወጪ አውጥተን ከዛ በኋላ ደግሞ በጋራ ኑሯችን እምንመሰረትበት ወይም እምናቀድበት የጋራ አካውንት ድሮን ነው ማለት ነው። ከዛ የተቀየት በተጨማሪ ደግሞ ሁለት የተዳራካሮች ባሉበት ሰዓት አንደኛው ትንሽ ወይም ደግሞ ምንም ገቢ የሌለው ከሆነ ቤት ውስጥ ለሚሰራቸው የጊዜና ጉልበትን ለሚጠይቁ ስራዎች እንደ ተቆራጭ ወይ ደግሞ የክፍያ የምትከፍልበት ስምምነትም ሊኖር ይችላል። አሁን ቅድም ያልካቸው ነገሮች በህጉ የተቀመጡ አማራጮች አይደሉም። ህጉ በደፈናው ያው የጋራ ንብረት ነው ብሎ የሚወስደው ግምት ነው። ከዛ ውጪ ግን ቅድም ያልካቸው አማራጮች አሉ። ሰው እንደራሱ የገቢ ሁኔታ እንደራሱ የገቢ ግንኙነት ከአጋሩ ጋር ባለው ግንኙነት የትኛው የተሻለ አማራጭ ያስኬደኛል የሚለውን ነገር በደንብ በቅድሚያ ተወያይቶበት ከዛ በኋላ እንግዲህ ወደህም ሳይሆን በግድ ውል የሚባለው ነገር ሲመጣ ሌላ በመጥፎ አይን ከምናየው ይልቅ ዋናው ነገር ይሄን ነገር በትዳራችን ወቅት እንዴት አድርገን ልናስተዳድረው ይገባል የሚለውን ስምምነት ላይ የምደርስበት ስለሆነ አስቀድሞ ይሄ ነገር ላይ ውሳኔ ወስኖ ተዋውሎ ልክ ለትዳር እንደምትፈርምበት ሰርተፊኬት ይሄኛውም ላይም ውል መኖሩ የተሻለ እንትን ያደርገዋል፣ አማራጭ ያደርገዋል። እስቲ እስካሁን ባነሳናቸው ጉዳዮች እናንተም ተወያዩ። ከዚህ በመቀጠል ጋብቻ ልምድ ላይ በተመለከተ አስገራሚ የሆኑ ልምዶችን የሚያሳይ ቪዲዮ እንመለከታለን። መልካም ጊዜ። ስኮትላንድ ውስጥ ልታገባ ያለች ሴት ከሰርጓ በፊት በሚዜዎቿ ታፍና ትወሰዳለች። ከዛም እንደተበላሸ ወተት፣ የበሰበሰ ሽንኩርትና ሬንጅ የመሳሰሉ አጸያፊ ነገሮች ይወረወሩባታል። በመቀጠልም ከዛፍ ጋር ያስሯታል። ይህንን ሁሉ ካደረጉ በኋላ ለማሳረጊያ መዝናኛ ቦታ ወስደው መጠጥ ሲጋብዟት ያድራሉ። ይሄ የሚደረገው አንዲት ሙሽሪት ይሄንን ማለፍ ከቻለች ትዳሯን ጨምሮ ምንም ነገር መቋቋም አያቅታትም ተብሎ ስለሚታመን ነው። በሰሜን ቦርኒዮ ደሴት የሚገኘው የቲዶንግ ማህበረሰብ ውስጥ ሙሽራና ሙሽሪት ለሶስት ቀናት ሙሉ መሽናትና መጸዳዳት ይከለከላሉ። ይሄንን ስነ ስርዓት አለመከተል ለወደፊቱ ትዳር ላይ መወስለትን ወይንም የልጆች በህፃንነታቸው መሞትን የመሳሰሉ መጥፎ እድሎችን ያመጣል ተብሎ ይታመናል። ፈረንሳይ ውስጥ የሰርግ ለት ማታ ቤተሰብና ጓደኞች ድስት፣ መጥበሻና ሌሎች እንቁሳቁሶችን ይዘው ወደ ሙሽሮች ቤት ያመራሉ። አላማቸው የያዙትን እቃ በማንኳኳት ጥንዶቹን መበጥበጥና የጫጉላ ምሽታቸውን ማደናቀፍ ነው። ይባስ ብሎ ደግሞ ጥንዶቹ የመጣውን ሰው ሁሉ እንዲያስተናግዱና የሚቀመስ ነገር እንዲያቀርቡላቸው ይጠበቅባቸዋል። በቻይና የቱጂያ ማህበረሰብ ውስጥ አንዲት ልታገባ ያለች ሴት ለሰርጉ አንድ ወር ሲቀረው ጀምሮ በቀን አንድ ሰዓት ማልቀስ ትጀምራለች። 10 ቀን ሙሽሪቷ እንዳለቀሰች እናቷ ትጀምራለች። ከሌላ 10 ቀን በኋላ ደግሞ አያቷ። ሰርጉ ሲደርስ የሙሽሪት ቤተሰብ በሙሉ ከሙሽሪት ጋር ሲያነባ ይውላል። የሰርገኛው ቤት ሀዘን ያዋጠው ቢመስልም ለሰማው ግን የደስታ መግለጫ ነው። እያንዳንዱ አልቃሽ በተለያየ ድምጽ ስለሚያነባ በቅንብር ለቅሶ የዘፈን ቅላጼን ይይዛል። ስዊድን ውስጥ ሙሽራው ወይም ሙሽሪት ተነስተው መጸዳጃ ቤት ከሄዱ እስኪመለሱ ሌላኛው በታዳሚዎች ሲሳም ይቆያል። ሙሽሪት ከሄደች የሰርጉ ተጋባዥ ሴቶች ሙሽራውን የመሳም እድል ይሰጣቸዋል። ለሙሽሪት ደግሞ ተጋባዥ ወንዶች። በቻይና ዩገር ማህበረሰብ ወግ ሙሽራው ሙሽሪት ላይ ደጋኑን አነጣጥሮ ቀስት ይወረውርባታል፣ ሊያውም 3 ጊዜ። የሚወረወረው ቀስት ግን ጫፉ የደለደመ ነው። ከዚያም ሙሽራው ቀስቱን ይሰብረዋል። ይህም ፍቅራቸው ለዘላለም እንዲቀጥል ለማድረግ ነው።